በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ ባንተ ታምነናልና በስምህም በዚህ ታላቅ ወገን ላይ መጥተናልና እርዳን። ሁለተኛ ዜና መዋዕል ምዕራፍ 14 ከቁጥር 11
መልካም ነው መልካም ነው መልካም ነው ጣፍጠናል በስም ተማምነ መልካም ነው መልካም ነው መልካም ነው ጣፍጠናል በስም ተማምነ መልካም ነው መልካም ነው ጣፍጠናል በስም ተማምነ